ሌሎች ባካችሁን ባካችሁን አታሰድቡ ሰላም ጤና ይስጥልኝ ተመልካቾቼ ሂመን ነኝ በዚህ ቻናል የተለያዩ ስለሞዴሊንግ ኮርሶችን እየሰጠበት ቻናል ነው ቻናሌ ባብላችሁ አይታይት አድርጉና እሚመቻችሁና ለእናንተ የሚሆን ከሆነ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ ስፔሻሊ ደግሞ ለሞዴሊንግ ኢንትረስት ያላችሁ ሰዎች ይሄ ቻናል ሊያልፋችሁ አይገባም ስለሞዴሊንግ የተለያዩ ነገሮችን እናወራበት ምንማማርበት ቻናል ነው ማለት ነው ከዛ በዘለለ ደግሞ ገብታችሁ ወደ አፍሮ አርት አካዳሚ መማር የምትፈልጉ ሰዎች እየመጣችሁ ኮርሶቻችንን መውሰድ ትችላላችሁ አድራሻችን ፒያሳ ዳውንታውን 6ኛ ፎቅ ላይ እንገኛለን ወደ ዛሬው ቶፒክ ስገባላችሁ እዚህ ጋር የቆምኩበት ዋናው ምክንያት ከጀርባ የምታዩት የተማሪዎች ፎቶ ነው ስለ ፎቶ ነው ዛሬ ላወራችሁ የፈለኩት እና ያንን ነገር ለማውራት የተማሪዎችን ፎቶ ባክግራውንድ አድርጌ በአፍሮ አርት አካዳሚ ውስጥ ነው እየቀረስኩኝ ያለሁት ማለት ነው ስለ ፎቶ አብረን እንነጋገራለን ማለት ነው እስከዛው ድረስ ግን ላይክ ሰብስክራይብ ሼር ማድረጋችሁን እንዳትረሱ አብራችሁን ቆዩ ፎቶ ከመነሳታችን በፊት ከዚህ በፊት የተናገርኳቸው ነገሮች አሉ አይዲያ ሊኖረን ይገባል ብያለሁ ካስተማችንን ማስተካከል ይገባናል ብያለሁ ሜካፓችንን እንዲሁም ፎቶግራፈራችንን ሎኬሽናችንን ማዘጋጀት ይገባናል ብያለሁ ኢን ዲቴል መናገር ስለፈለኩኝ እያንዳንዱ ላይ በባለፈው ቪዲዮ ያልተናገርኳቸውን ነገሮች ልነግራችሁ ወድጃለሁ ማለት ነው ስለዚህ አይዲያውን ስንመርጥ ከራሴ ጋር እያነጻጸርኩኝ ነው መናገራችሁ ዛሬ አብሮኝ የሚገኘው ፊላይሜጅ አብሮኝ ይገኛል እና ፊላይሜጅ ጋር የሰራናቸውን ስራዎች ሁላችሁም ታውቁታላችሁ ፎቶውን እዚህ ጋር አሳያችኋለሁ እና ሁላችሁም ብዙዎቻችሁ የወደዳችሁት ስራ ነበረ ያንን ስራ እንዴት ልንሰራው ቻለን መጀመሪያ አይዲያ ነበረን እና አይዲያ ዋናውና አስፈላጊው ነገር ነው ልላችሁ እፈልጋለሁ በዚህ አጋጣሚና አይዲያችን ጥሩ መሆን አለበት የኛ አይዲያ የነበረው ያንዲት ሴትዮ ፎቶ ነበረ በጣም ኦልዲስ ነው የድሮ ነው እና ከሷ ነበር ኢንስፓየር የሆነው እናንተም ኢንስፓየር ሊያደርጋችሁ የሚችሉ ብዙ ነገሮች አሉ መጽሐፎች አሉ ፊልሞች አሉ የድሮ ፎቶዎች አሉ ወይም አዳዲስም ሊሆን ይችላሉ ኢንትረስቲንግ የሆኑ ኢንስፓየር የሚያደርጓችሁን ፎቶዎች መርጣችሁ ከዛ መነሳት ትችላላችሁ ፎቶሹት ስታስቡ ማለት ነው ስፔሻሊ በእኛ የምናደርጋቸው ፎቶሹት ላይ ከፎቶግራፈሮች ጋር ከሜካፕ አርቲስቶች ጋር ኮላብ አድርገን የምንሰራቸው ፎቶሹቶች ላይ ማለት ነው አይዲያ ሊኖረን የሚገባው ይህንን አይዲያ ደግሞ ለፎቶግራፈራችን ማሳወቅና ፎቶግራፈሩ በደንብ ሊረዳው ይገባል በደንብ የማይረዳው ከሆነ የሁለታችን አይዲያ የተጣመረ ካልሆነ ጥሩ ፎቶ ሊኖረን አይችልም ማለት ነው አሁን ወደ ፎቶ ወደ አብረን ከሰራነው ከፊላ ጋር አብረን በሰራነው ፎቶ ላይ ሁላችሁም የወደዳችሁበት ምክንያት ያሃ ነው መጀመሪያ አይዲያችንን ሁለታችንም አውቀናል በሱ ሳይድ ምን ማድረግ እንዳለበት አውቃል በኔ ሳይድ ደግሞ ምን ማድረግ እንዳለብኝ አውቃለሁ ስለዚህ አይዲያ እና አይዲያችን ሁለታችንም ሳይድ ስለተጣጣመና በደንብ ኮሙኒኬት ስላደረግን ጥሩ ፎቶ እዚህ ጋር ማለት ይሄን የመሰለ ፎቶ ሊውጣልን ይችላል ማለት ነው እና ዋናው ነገር አይዲያችንን ከመረጥ በኋላ ምን ማድረግ ነበርበት ሶ ኦልዲስ ማስመሰል ነበርበት ከሴታፕ አንፃር ከኤዲቲንግ አንፃር አይተናል ሁላችንም ወይም ደግሞ እዚህ ጋር አስገባላችኋለሁ እንደዛ ማድረግ ነበርበት አድርጓል በእኛ ሳይድ ደግሞ አለባበሳችን ማስተካከል ነበርብን ምን አይነት አለባበስ መልበስ እንዳለብን ከፎቶም ተነስተን ከራሳችንም አንዳንድ ነገሮችን ጨምረን ከኔም ስታይል አንፃር አፍሮ አድርጌ የድሮ ስታይል ነው አፍሮ በርግጥ እሱንም አመዛዝነን ማድረግ የምንችላቸውን ነገሮች ሁሉ አድርገን ይሄንን ጥሩ ፎቶ ልናመጣ እንችላለን ችለናል ማለት ነው ስለዚህ ዋናው ነገር አይዲያ ነበረን አሪፍ ፎቶ መርጠን በሱ አይዲያ ላይ ተመርኩዘን ሌሎቹ ነገሮች ቀጠልን አይዲያ ካላችሁ በኋላ እንዳልኳችሁ ፖዞችን መለማመድ ይተበቅብናል ስለዚህ ከዚህ አይዲያ ጋር አሁን የድሮ ፎቶ ነው እየተነሳን ያለ ነው የድሮ ፎቶ እየተነሳ ግን አዲስ የሆነ ፖዝ አምጥቼ ፖዝ ላረግ አልችልም አዳዲስ የመጡ ፖዞች አሉ በዚህ በ2020 ለምሳሌ እነሱን ፖዞች አምጥቼ በዚህ ፎቶ ላይ ባስገባው ምንም አይጣጣም በእርግጠኝነት እና ያንን ነገሮች
ከግምት ውስጥ ማስገባት ይኖርብናል። ከአይዲያችን ጋር ፖዛችን ይሄዳል ወይ? ስዊት የሆነ አለባበስ ለብሰን ምናምን የሆነ ማይሆን አይነት ኩስትር ብለን ምናምን መነሳት የለብንም፣ ከፌሻል ኤክስፕሬሽናችን አንጻር ደግሞ ማለት ነው። ስለዚህ እነዚህን ነገሮች እያጣጣምን ፖዛችን ምን አይነት መሆን አለበት? የለበስነው አለባበስ ምንድን ነው? የተቀባነው ሜካፕ ምን አይነት ነው? ጸጉር ስታይላችን እንዴት ነው? ሙሉ አይዲያ ወይም ካራክተሩ የያዝነው ካራክተር ምንድን ነው የሚለውን ነገር በደንብ ጠንቅቀን ማወቅ ይገባናል። ያንን ካወቅን በኋላ ደግሞ ፖዛችንን እንዳልኩት ፕራክቲስ ማድረግ፣ ፒንትረስት በደንብ መጠቀም ይኖርብናል። ፒንትረስት ላይ ያሉ የተለያዩ ፎቶዎች አሉ። ለምሳሌ እነሱን ፎቶዎች ከኛ አይዲያ ጋር የሚሄደውን መርጠን ፕራክቲስ ማድረግ። መስታወት እንደነገርኳችሁ ቤስት ፍሬንዳችን መሆን አለበት እና መስታወት ላይ ቆመን እነዚህን ፖዞች ፕራክቲስ ማድረግ ፐርፌክት እስኪሆንልን ድረስ ፕራክቲስ እና ስተዲ ማድረግ ይጠበቅብናል ማለት ነው። እነዚህ ነገሮች ስናደርግ ካሜራው የሚያየው መስታወት ውስጥ ያየነውን ነገር ወይም ያየነውን ፖዝ ነው አይደለ? ስለዚህ ያንን ፖዝ ካሜራ ፊት ስናቀርበው ጥሩ ነው የሚሆነው እንጂ መጥፎ ሊሆን ሊያስጠላ አይችልም። ስለዚህ አይዲያችንን፣ ፖዛችንን፣ ሌላው ነገር ልብሳችንን፣ ቅድም እንደተናገርኩት ከዚህ ሉክ ጋር የሚሄደው አለባበስ ምንድን ነው? ለምሳሌ ጋቢ ማድረግ ነበረብን፣ ጋቢ አደረግን። አለባበሳችን ሌላም መሆን ከነበረበት ሌላም እናደርጋለን። ስለዚህ እነዚህንም ነገሮች ከግምት ውስጥ ማስገባት ይጠበቅብናል ማለት ነው። ሌላው ነገር ደግሞ ሜካፕ መጠቀምም አለመጠቀምም ሊኖርብን ይችላል። ፎቶ ላይ መጠቀም ካለብን ጥሩ ቦታ ሄደን በደንብ መሰራት አለብን። ለኤዲቲንግም አስቸጋሪ የሆኑ ሜካፖች አሉ። አንዳንድ ጊዜ የራሳችን አንዳንድ ሜካፕ የምንቀባው የራሳችንን ውበት ለማጉላት ብቻ አይደለም። ባይ ዘ ዌይ አይዲያችን ይወስነዋል። ክሬዚ የሆኑ ሜካፕ አይነቶች አሉ፣ ናቹራል የሆኑ ሜካፕ አይነቶች አሉ፣ ቢዩቲ ሜካፕ አይነቶች አሉ። በቃ ብዙ አይነት ሜካፕ አይነቶች አሉ፣ የተለያዩ ድረ ገጾች ላይ አይታችሁ ከሆነ ማለት ነው። እና እነዛን ነገሮች ከአይዲያችን ጋር ሄደው ሊሰሩልን የሚችሉት ማን ናቸው የሚለውን ነገር ጠንቅቀን ማወቅ እና አሪፍ ቦታ ጋር ሄደን መሰራት ይጠበቅብናል። የማይሆን ሜካፕ ተሰርተን ፎቶውም አንደኛ አያምርም። ፊታችን ካላማረ እንደነገርኳችሁ፣ ፊታችን፣ ፌሻል ኤክስፕሬሽናችን፣ ሜካፓችን ካላማረ ጭራሽ ፎቶ አያምርም። ፖዛችን ቢያምር፣ የፈለገ ፖዛችን ቢያምር። ስለዚህ እነዚህ ነገሮች በደንብ ተጠንቀቁ፣ ስፔሻሊ በራሳችን የምናደርገው ፎቶሹት ላይ ማለት ነው። እና ስቀጥልላችሁ ከሜካፕ ቀጥሎ ሄርስታይላችንንም እንደዛው በቃ ከአይዲያው ጋር የሚሄድ ነገር ነው ማድረግ ያለብን። እና እዚህ ላይ አንድ መጨመር የምፈልገው ነገር ብዙ ጊዜ ሜካፕ፣ ሄርስታይላችን፣ ልብስ ስንቀይር ሊሆን ይችላል፣ የተለያዩ ነገሮች ስናደርግ ሊለቅና ሊበላሽ፣ ጸጉራችን ሊንጨባረር ይችላል። እነዚህ ነገሮች ደግሞ አቮይድ ማድረግ የምንችለው የራሳችን የሆነ ቦርሳ ኦር ሳምቲንግ ሊኖረን ይገባል። እቃችንን የትም ፎቶሹት ላይ ስንሄድ ይዘን የምንሄድበት ማለት ነው። ለምሳሌ ጸጉር ማበጠሪያ፣ ጸጉራችን ቆሞ ተበላሽቶ ፎቶ አሪፍ ይሆናል ማለት አይደለም። ኤዲቲንግ ላይ ስፔሻሊ ይስተካከላል ብላችሁ የምትተዉት ነገር ባይኖር ደስ ይለኛል። ማስተካከል የምንችለውን ነገር በራሳችን ማስተካከል አለብን አይደለም? መጀመሪያ ኤዲቲንግ ላይ እሱ ያስተካክለዋል። ጸጉሬ እዚህ ጋ ወጥታለች ስለዚህ አስተካክልልኝ የምንለው ነገር መኖር የለበትም። እና ማስተካከል ያለብንን ነገር ማበጠሪያ መያዝ ካለብን ማበጠሪያ ይዘን ማበጠር በስነ ስርዓት፣ ጸጉራችንን ስፕሬ ከሆነ የሚያስፈልገው ስፕሬ፣ ሆልዲንግ ስፕሬ ከሆነ እንደዛው፣ ፓይስትራውን ላይ ይዛችሁ መሄድ ካለባችሁ ይዛችሁ ሂዱ፣ እንደ ሉኩ ማለት ነው። ስለዚህ እነዚህን ነገሮች እባካችሁ ጠንቅቃችሁ ወቁ። ሜካፑ ላይ ደግሞ ብዙ ጊዜ አይላሽ ይለቃል። ፎቶ ላይ ስንነሳ የትም ቦታ ስኔ አይላሽ፣ ፌክ አይላሽ ከለጠፋችሁ ይለቃል። እና አይላሽ ግሉ ሊኖረን ይገባል። ስፔሻሊ ሴቶች አይላሽ ግሉ ቦርሳችን ውስጥ ይዘን ከለቀቀ ማስተካከል። እሱም የማይሆን ፎቶ ነው የሚወጣላችሁ። አይላሽ ለቆ እውነት አያምርም። እና እነሱን ነገሮች መያዝ ሊፕስቲክ ስንበላ ስንጠጣ ሊበላሽ ይችላል። ሊፕስቲክ እና ደግሞ ስንበላ እንዳይበላሽ መጠንቀቅ፣ ውሃ መጠጣት ካለብን ውሃ፣ ስንጠጣ ስትሮ መጠቀም፣ የተለያዩ ነገሮችን አላለ በራሳችን ማድረግ የሚጠበቁብንን ነገሮች ማድረግ። ባደጉት ሀገራት ቢሆን ሁሉንም ነገር የሚቆጣጠር እና የሚከታተል ከካሜራ ጀርባ ያሉ ብዙ ሰዎች አሉ። እኛ ጋር ግን ሞዴልና ፎቶግራፈር ሊሆን ይችላል ያለው ሰው።
ስለዚህ ሄር ስታይሊስትም ራሳችን፣ ሜካፕ አርቲስትም ራሳችን፣ ካስተም ዲዛይነር ራሳችን፣ ሁሉም ነገር ራሳችን ሆነ ወክለን መስራት ይተበቀብናል። ስለዚህ ከኛ ብዙ ነገር ይተበቀቃ ሁሉንም ነገሮች አስተካክለን መሄድ ይተበቀብናል ማለት ነው። ሌላው ነገር ፎቶግራፈሮች ብዙ ጊዜ የሚማረሩበት ነገር ሰዓት አለማክበር ነው። ሞዴሎች እባካችሁን አታሰድቡ። ሞዴሎች እንደዚህ ናቸው ተብሎ እንዲነገር አልፈልግም። ሰዓት በደንብ ማክበር አለብን። በጊዜ መውጣት ካለብን በጊዜ ወጥተን ሁሉንም ነገር መጨረስ፣ ሜካፑን፣ ጸጉሩን የመሳሰሉትን ነገሮች ታይማችንን በደንብ አስተካክለን አትሊስት ከተነገረን ሰዓት ቀድመን ብንገኝ እጅግ በጣም አሪፍ ነው የሚሆነው። አንዳንዴ ራሳችንን ለማስከበር ሲሉ የሚያረፍዱ ሰዎች አሉ። አይ ነው ግን ማርፈድ ራስ ማስከበር አይደለም። ማርፈድ ተፈላጊነትን መጨመር አይደለም። ማርፈድ በቃ ብዙ ጥቅም ያለው ነገር አይመስለኝም። እንደውም የሚያስንቅ ነገር ነው። እና ራሳችሁን ጥሩ ሰው፣ ጥሩ ሞዴል መባል የምትፈልጉ መሆን የምትፈልጉ ከሆነ ሰዓት አክብሩ፣ ሰውን አታማሩ። ፎቶግራፈሮቹም ብዙ ነገር ትተው ብዙ ቦታ ይዘው ሊሆን ይችላል ያንን ነገር የሚያደርጉት። እና ቢሆንም ባይሆንም ብቻ በሰዓታችን መገኘት ይኖርብናል። በሌላ ቪዲዮ ደግሞ እስከማገኛችሁ ድረስ እነዚህ ነገሮች በደንብ እየተገበራችሁ እንድጠብቁኝ እጋብዛችኋለሁ። ቻናሌን ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። በተጨማሪም ደግሞ በኢንስታግራም እና በፌስቡክ ፔጃችን በአፍሮ አርት ሞዴሊንግ አካዳሚ በራሴ ፌስቡክ አካውንት ሄመን ከበደ፣ በራሴ ኢንስታግራም አካውንት ሄመን ከበደ እንዲሁም ደግሞ ፊላ ኢሜጅ በኢንስታግራም አካውንት ልታገኙን ትችላላችሁ። ፎሎ በማድረግ ስራዎቻችንን እንድታዩና እንድታበረታቱ በአክብሮት እጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።